በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አመስራ ወሰዱሱ ለሐምሌ በዛቲ ዕለት አይረፈ በዓለ ርስ ሰናይ ዮሴፍ ጻድቅ ፋሪያ ለእግዝእትነ ማርያም ድንግል ዘደለወ ከመይሳ ተፍጻመሃ ወለእግዚእነ ሎቱ ስብሐት አጽአኒሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 26 በዚች ቀን መልካም ሽምግልና የነበረው የእመቤታችን ድንግል ማርያም እጮኛዋ ድካሟን ለመሳተፍ ክብር ይግባውና ለጌታችንም አሳዳጊው ለመሆን የተገባው ጻድቁ ዮሴፍ አረፈ። እርሱም እመቤታችንን በእርሱ ዘንድ ካስጠበቋት ጀምሮ በሁሉ ነገር ያገለግላት ነበር። በመከራዋም ሁሉ አልተለያትም። በወለደችም ጊዜ በቤተልሔም ከእርሷ ጋር ነበር። ወደ ግብጽም በተሰደደች ጊዜ ከእርሷ ጋር ብዙ መከራ ደረሰበት። ከዚህ ዓለም የሚለይበት ጊዜው በደረሰ ጊዜም ወንዶችና ሴቶች ልጆቹን ጠርቶ ተሰናበታቸው። እጆቹንም ዘርግቶ ነፍሱን በእግዚአብሔር እጅ ሰጠ። የዘላለምንም ሕይወት ወረሰ። ባረፈበትም ጊዜ ጌታችን ወደ እርሱ መጥቶ እጆቹን በላዩ ጫነ። ለሥጋውም መፍረስና መበስበስ እንዳያገኘው ኃይልን ሰጠው። በአባቱ በያዕቆብ መቃብር አኖሩት። ረፍቱም ክብር ይግባውና ከጌታችን ኢየሱስ ክርስቶስ ሥጋዌ በ16 ዓመት ነው። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለዮሴፍ ምስለ ማርያም ዘኮነ ሀበታን ሶሱ ኩለሄ እንዘተሐዝል ሕፃነ ኢየሱስ ክርስቶስ ከማሰፈወ ኪዳነ ኢበልየ በመቃብር ወኢሂ ማሰነ እስከዮም በድኑ ሀለወ ድሁነ። በዚችም ቀን ከአባቶች ሊቃነ ጳጳሳት ቁጥር ውስጥ የሆነው የእስክንድርያ ሊቀ ጳጳሳት ቅዱስ ጢሞቴዎስ አረፈ። በተሾመ ጊዜም የክርስቶስ መንጋዎች ከአርዮስ ከመቅዶኒዎስና ከሰባሊዎስ ተኩላዎች ጠበቀ። ይህም አባት በተሾመ በስድስተኛው ዓመት ለክርስቲያን ወገኖች ደግ የሆነ ቴዎዶሲዎስ ነገሰ። በዚያችም ዓመት ክብር ይግባውና መንፈስ ቅዱስን ስለ ካደው ስለ መቅዶኒዎስ በቁስጥንጥንያ የተሰበሰቡ የ150 ቅዱሳን ኤጲስቆጶሳት ጉባኤ ተደረገ። ይህም አባት ጢሞቴዎስ ሊቀ ጉባኤ ሆኖ መቅዶኒዎስንና ሰባሊዎስን አቦሊናሪዎስንም ተከራከራቸው፣ ረትቶ ማሳፈራቸው ነው። የክህደታቸውንና የክርክራቸውንም ነገር የካቲት አንድ ቀን ጽፈናል። ከዚህም በኋላ ይህ አባት በሹመቱ ዘመን አብያተ ክርስቲያናትን በማነጽና በሚገባውም ስራ ሁሉ በእድሳታቸው ማሰበ። ለመጻተኞችም ቤቶችን ሰራላቸው። መንጋዎችንም ሁልጊዜ አስተምራቸው ነበር። በመልካም እውቀቱና በትምህርቱ ጣዕም ሁልጊዜም በማስረዳቱ በቀናች ሃይማኖት አጸናቸው። ከአርዮስና ከመቅዶኒዎስ ወገኖቹን ብዙዎችን መልሶ ክብር ይግባውና የጌታችን የኢየሱስ ክርስቶስ ወደ ሆነች የቀናች ሃይማኖት አስገባቸው። በወንጌላዊው ማርቆስ ወንበርም ላይ ዘጠኝ ዓመት ተኩል ኖረ። ከዚያም በኋላ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለጢሞቴዎስ ለጴጥሮስ ሁሁ ጳጳሳ አገር ዘምቅድሜሁ በቁስጥንጥንያ ዘኮነ ሊቀ ማይበሮሙ ለእሊያሁ ተክወ ለምእመናን ሙከተ አለውት ዘሰርሁ ሰላም ብዙ እስከ ይሀልፍ ወርሁ። በዝችም ቀን ለኢትዮጵያ ሀገር ብርሃንን የገለጠ ቅዱስ አባት አባ ሰላማ አረፈ። ዜናውም እንዲህ ነው። ስሙ ሜሮጴዎስ የሚባል የጥበበኞች አለቃ አንድ ሰው ወደ ህንድ አገር ያልፍ ወዶ ከጢሮስ አገር መጣ። ከእርሱም ጋር ከዘመዶቹ ወገን የሆኑ ሁለት ብላቴኖች ነበሩ። የአንደኛው ስሙ ፍሬምናጦስ፣ የሁለተኛውም ኤዴሲዮስ ይባላል። ሲድራኮስ የሚሉትም አሉ። በኢትዮጵያ በኩል ወዳለው ወደ አፍሪካ ባሕረ ወደብ ደረሱ። ልቡ የተመኘችውን የኢትዮጵያን አገር መልካምነቷን ሁሉ ተመለከተ። ከዚህም በኋላ በድንገት ወንበዴዎች ተነስተው በመርከብ ካሉት ሁሉ ጋር ገደሉት። እኒህ ሁለት ልጆች ግን ተረፉ። የአገሩ ሰዎችም አገኟቸው። ወደ ንጉስም ወስደው እጅ መንሻ አድርገው እነርሱን ሰጡት። ንጉስም ተቀበላቸው። ከጥቂት ቀኖችም በኋላ ንጉሱ ኤዴሲዮስን በፊቱ የሚቆም ጋሻ ዣግሬ አድርጎ ሾመው። ፍሬምናጦስን ግን በገንዘቡ ሁሉ ላይ በጅሮንዳ አድርጎ ሾመው። ይህም ንጉስ የአብርሃና የአጽብሃ አባታቸው ስሙ አይዛና የተባለው ነበር። እነርሱ ህጻናት ሳሉ ማረፈ። እኒህም አካለ መጠን እስከሚያደርሱ ድረስ የንጉሱን ልጆች እያሳደጉ ኖሩ። ክብር ይግባውና በክርስቶስ ማመንንም አስተማሯቸው። የንጉሱም ልጆች አድገው በነገሱ ጊዜ ኤዴሲዮስ ወደ አገሩ ተመለሰ። ፍሬምናጦስ ግን ወደ ግብጽ ሄደ። ወደ እስክንድርያው ሊቀ ጳጳሳት ወደ አባ አትናቴዎስም ደረሰ። የደረሰበትንም ሁሉ ነገረው። ስለ ኢትዮጵያውያንም ሃይማኖት ጳጳስ ሳይኖራቸው ክብር ይግባውና በጌታችን በኢየሱስ ክርስቶስ እንዴት እንዳመኑ ነገረው። አባ አትናቴዎስም በሰማ ጊዜ እጅግ አደነቀ። ፍሬምናጦስንም የነጻ ህዝብ አገር በሆነችው ለኢትዮጵያ ሀገር ጳጳስ ሲሆን ዘንድ ግድ አለው። ጳጳስነትንም ሾሞ ከታላቅ አክብሮት ጋር ላከው። በአብርሃና በአጽብሃ ዘመነ መንግስትም ወደ ኢትዮጵያ በደረሰ ጊዜ በክብር ተቀበሉት። በኢትዮጵያም ሀገሮች ሁሉ የቀናች ሃይማኖትን ሰበከ አስተማረም። ክብር ይግባውና ክርስቶስን የጌትነቱን ብርሃን በሁሉ አገሮች ገለጠ። ስለዚህም ብርሃንን ገላጭ ሰላማ ተባለ። ሁሉንም አስተካክሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኖር ለዘላለሙ አሜን።
ሰላም ሰላም በቃለ ትፍሲት እብሎ እንዛብዮ ወአሊ እሎ ሰላማ ህሩይ ሆይታ አሚን ወተሳይሎ አስረቀ በኢትዮጵያ ለብርሃነ ክርስቶስ ጸዳሎ እንዘላይሊሃ ጽልመት ወቆባር አሎ በዚችም ቀን የአባ ሮዲስና የሳሙኤል መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አመስራ ወሰብዑ ለሐምሌ በዛቲ ዕለት ኮነ ሰማዕተ ቅዱስ አሞን ዘሀገረ ተርኑጥ ዘአቅረብኩ ማህሌተ አዘኪሬ አእላፈ ምለተ ጸምዱከ ዘልፈ ልላ ነብብ ተወከብ ዘንዴቴ መጽሐፈ እንተረሰይ ከእግዚኦ ጸሪቀ መበለት ውኩፈ ምላቡ ቦላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባካያን ሰማዕት ወጻድቃን ወመላእክት ትጉሃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንውን ስጻን ለዘጻፎ በግርታስ ወለዛጻፎን ዘይደረስ ለዛንበቦ ወለዘተርጎሞ በልሳን ሀዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ሰውራይ መሐረነ ኢየሱስ ክርስቶስ ሰላም ለክሙ ጻድቃን ወሰማይት ላይ ረፍክሙ በዛቲ ዕለት ማያን ዓለም አንተሙ በብዙ ትግስት ሳሉ ቅድመ ፈጣሪ በኩሉ ሰዓት እንበለንሳ ኪያነ ይንሳ እሞት ሰላም ለክሙ ጻድቃን ዛቲ ዕለት ኩልክሙ እድ ዋንስት በባስማቲክሙ ቅዱሳነ ሰማ በጸሎትክሙ በእንተ ማርያም እሙ ተማህፀነ ለክርስቶስ በስጋሁ ወበደሙ ዛቲ መጽሐፈ ስንክሳር ዜና እግዝእትነ ማርያም እመብርሃን ወዜና መላእክት ትጉሃን ወዝክረ ነቢያት ቅዱሳን ወስብከተ ሐዋርያት ፍጹማን ወገድለ ሰማዕታት መዋዕያን ወዝክረ ኩሎሙ ጻድቃን ለኤሉ አደያማተ ስቃይ ወተጋድሎ ከመያብዝሁ መክሊተ ምግባራት ፍድፉድ ክይለ ረድኤቶም ወይቀበነ ለኩልነ ውሉደ ጥምቀት ወይቀባ ለአገሪትነ ኢትዮጵያ ለዓለመ ዓለም አሜን።